ጤና ይስጥልን የተከበራችሁና የተወደዳችሁ የኮሆብ ሚዲያ ቤተሰቦች በአምባገነን ስርዓት ምክንያት መብታችን እንዲቀማን ፈልግም ሲሉ አቶ አምዶም ገብረስላሴ ተናገሩ። የአረና ሉዓላዊነትና ለዲሞክራሲ ሊቀመንበር አቶ አምዶም ገብረስላሴ በወቅታዊ ሁኔታ ላይ አስተያየት ሰጥተዋል። መረጃውን ወደ እናንተ እናደርሳለን። የኢትዮጵያ ፌደራል ፖሊስ አዲስ የቻይና ድሮን በድጋፍ ማግኘቱን ታውቋል። የኢትዮጵያ ፌደራል ፖሊስ የቻይናው የሴኩሪቲ አመራሮችን አግኝቶ ድሮን ተበርክቶለታል። የድሮኑ አጠቃላይ ሁኔታ እንግራቸዋለን። በየመን የሚገኙ ኢትዮጵያውያን ስደተኞች ብሔረን መሰረት አድርገው ባስነሱት ግጭት የ10 ኢትዮጵያውያን ህይወት ማለፉን ተሰምቷል። ይህንን ተከትሎ የየመን የጸጥታ አካላት በኤደን የሚገኙ ኢትዮጵያውያን ስደተኞች አፈሳ መጀመሩን ታውቋል። መረጃዎቹን ወደናንተ አጠናቅረን የምናቀርብ ነው የሚሆነው። የአሜሪካው ፕሬዝዳንት ጆ ባይደን ከስልጣን ለማውረድ እየተሰራ መሆኑን ተገልጿል። የሪፐብሊካን አባላት በጆ ባይደን ላይ የሙስና ምርመራ ሊከፍቱ መሆኑን የተነገረው። አብራችሁን ስትቆዩ እነዚህንና ሌሎች ለዛሬ ምራርጠን ወደናንተ እናደርሳለን። እስከ ዜናችን ፍጻሜ አብራችሁን እንድትቆዩ እየጋበዝን አሁን ደግሞ ወደ ዝርዝር ዜናዎቻችን እንለፍ። በየመን የሚገኙ ኢትዮጵያውያን ስደተኞች ብሔረን መሰረት አድርገው ባስነሱት ግጭት የ10 ኢትዮጵያውያን ህይወት ማለፉን ተሰምቷል። በየመኗ ኤደን ከተማ በሐሙስ አርብ እንዲሁም ቅዳሜ መንገዶች ሁሉ እስከ መዘጋት መድረሱንም ታውቋል። መረጃዎች እንደሚያመለክቱት 10 ኢትዮጵያውያን በግጭቱ ህይወታቸው ሲያልፍ በአስራዎቹ የሚቆጠሩ ደግሞ ቀላልና ከባድ ጉዳት እንደደረሰባቸውም ተገልጿል። ይህንን ተከትሎ የየመን የጸጥታ አካላት በኤደን የሚገኙ ኢትዮጵያውያን ስደተኞች ላይ አፈሳ የጀመሩ ሲሆን ማንሱራና ሼክ ኦቶማንን ወደሚገኙ ጊዜያዊ ካምፖች ውስጥ እያስቀመጧቸው እንደሚገኙ አልሻረቅ አልአውሳት የተባለ የዜና ምንጭ ገልጿል። እንደ ዜና ምንጩ ገለጻ በርካታ ኢትዮጵያውያን በፖሊስ መኪኖች ላይ ተጭነው ወደ እነዚህ ካምፖች ሲጓዙ የታዩ ሲሆን ይህ አፈሳም መቀጠሉን የታወቀው። እንደ ጋዜጣው ዘገባ ስለነበረው ደም አፋሳሽ ግጭት የየመን ፖሊስም ሆነ የዓለም አቀፉ የስደተኞች ድርጅት ወይንም አይኦኤም እስካሁን ምንም ያሉት ነገር አለመኖሩን ታውቋል። የኦሮሞ ሰብአዊ መብቶች የተሰኘው መብት ተሟጓች ተቋም ፕሬዝደንት የሆነው አራፋት ጀብሪል ለጋዜጣው በሰጠው አስተያየት እንደገለጸው ለግጭቱ መነሻ የሆነው የኢትዮጵያ ባለስልጣናት የአማራና የትግራይ ተወላጆች የሆኑ ስደተኞችን ለመቀበል ፍቃደኛ አለመሆናቸውን የተገለጸው። እነዚህን ስደተኞች ለመቀበል ፍቃደኛ ያልሆኑት ደግሞ በሁለት ክልሎች ባለው የጸጥታ ሁኔታ የተነሳ መሆኑን የጠቀሰው አራፋት፣ በመሆኑም ወደ አገራቸው ለመመለስ ከሚፈልጉ ውስጥ የኦሮሞ ተወላጆችን ብቻ እየመረጡ ተቀባይነት ማግኘታቸውን አውስቶ ችግሩን የተነሳው በዓለም አቀፉ የስደተኞች ድርጅት ጽሕፈት ቤት ደጃፍ እንደነበርም አስረድተዋል። በእለቱ ወደ አገራቸው ለመመለስ ከሚፈልጉት ስደተኞች ውስጥ ሁለቱም ብሔሮች እንዳይቀበሉ የኢትዮጵያ መንግስት ለተመድ ማሳሰቢያ መስጠቱን የገለጸው መረጃው፣ በዚህም የተነሳም የአይኦኤም ሰራተኞች የኦሮሞ ተወላጆችን ብቻ መመዝገብ እንደጀመሩ አስታውቋል። ይህንንም ተከትሎ የተከለከሉት ግለሰቦች የአይኦኤም ሰራተኛና አንድ የጥበቃ አባል ላይ ጥቃት መሰንዘራቸውን አስረድተዋል። በተጨማሪም አንድ ግለሰብ ለኦሮሞ ተወላጆች የተዘጋጀውን የጉዞ ትኬት እንደቀደደውና በአይኦኤም ሰራተኞች ላይ በስለት የመውጋት ሙከራ ሲያደርግ በጥበቃ አባሉ ተኩሶ እንደገደለው ነው መረጃው የሚያመለክተው። በአምባገነን ስርዓት ምክንያት መብታችን እንዲቀማን ፈልግም ሲሉ አቶ አምዶም ገብረስላሴ ተናገሩ። በትግራይ መቀለ ከተማ ኪዳን ንሱር ቦቆስ ለውጢ በሚል መሪ ቃል ከጳጉሜን 2015 ዓ.ም ጀምሮም ለሶስት ተከታታይ ቀናት ሊካሄድ ከተጠራው ሰላማዊ የተቃውሞ ሰልፍ ጋር በተያያዘ በቁጥጥር ስር የነበሩ የተፎካካሪ የፖለቲካ ፓርቲ ሊቃነ መናብርትና ከፍተኛ አመራሮች በሙሉ መለቀቃቸውም ታውቋል። የአረና ለሉዓላዊነትና ለዲሞክራሲ ሊቀመንበር አቶ አምዶም ገብረስላሴም፣ የውድብ ናጽነት ትግራይ ሊቀመንበር ዶክተር ደጀን መዝገበም፣ የሳልሳይ ወያነ ትግራይ ሊቀመንበርና ከፍተኛ አመራር አቶ ሀያሉ ጎዲፋይና አቶ አብለሎም ገብረ ሚካኤል፣ የብሔራዊ ባይቶ አባይ ትግራይ አስተባባሪዎች አቶ ኪዳነ አመነና ክብሮም በርሀ ጳጉሜ 6 2015 ዓ.ም ከተለቀቁት መካከል ናቸው። እንዲሁም ሰላማዊ ሰልፍ በተጠራበት ሮማናት አደባባይ ተገኝቶም በፖሊስ ተደብድቦ በቁጥጥር ስር የቆየው ጋዜጠኛ ተሻገር ጽጋብም ተለቋል። የአረና ሊቀመንበር አቶ አምዶም ገብረ ስላሴ እንደገለጸው 150 የሰልፉ ተሳታፊዎችን መታሰራቸውና አርብ ጳጉሜ 3 2015 ዓ.ም 6 የአራት ተፎካካሪ ፓርቲ አመራሮች ፍርድ ቤት ቀርበው በ10,000 ብር ዋስ እንዲለቀቁ ቢወሰንም ፖሊስ ፍቃደኛ ባለመሆኑ እስከ ጳጉሜ 6 2015 ዓ.ም መታሰራቸውም ገልጸዋል።
سلاماوي سلف مكالكلو غرفاتنا اسرات الفوم كفرد بيتنا دانيا بلاي بمهون يمسلت كباينت يليلو كبارنو يتفصمو يالوت اتو عندهم بأمباغنن سرعات مكنيات مبتاكين انديك اما نفلقم مبتاكين مسواتنة تنجمر بمكفل نارغا قطالن كتايم سلاماوي سلفوچن هزباوي سبسباوچن ليلوچ بولوتيكاوي انكسكاسيوچن بما كهد هزبو يديموكراسياوي مبت بالبيت اسكي هوندرس انتا قلاللم بلوال بأمارا كلل يه أسجوكوا يجزي أواج ممري أز منغست إغتا يفت سمايد اللمسيل غلل سم إزو يهن يالو تنانت مسكرم عاند هولد شاسرا سدستا متمرت باوتاو مغلج آسي هون منغست يما غچا كامب اندليل لوم أمالاك توال سمونون بمهابراو ميديا يما غنانيا زديوش هسعناتنا واقيوش بأند آنستنيا سفرا هونو يميا سايوت مسلوش بسفات مسراج اتا چوننام مننگا غريا هونو مسنبتا چون ميتا وقال إزو لنزي بسطو ملاش يتلاييو فوتووشن يلتفو የህፃናትና የአዋቂዎች የማገቻ ካምፖች ናቸው የሚሉትን ቦታዎች ፈጽሞ እውነት ያልሆኑ የፈጠራ ዜናዎች ናቸው ሲል ማጣጥሏል በአስቸኳይ ጊዜ አዋጁ ምክንያት ሰዎችን ከእዙ ውጭ ማሰርና ማገት በህግ የሚያስጠይቅ ወንጀል ነው የሚለው መግለጫው ስለዚህም በመንግስታዊ አካል ሊፈጸም አይችልም ሲል ማስተባብሏል መንግስትም ይህ አይነት ፍላጎት የለውም ሲል አስረግጦ የተናገረው እዙ በዚህ እኩይ ሲል በጠራው ተግባር የተሰማሩ ያላቸውን እነማን እንደሆኑ ያልዘረዘሯቸው አካላትም ከዚ ተግባራቸው እንዲቆጠቡ እዙ አስጠንቅቋል እዙ ይህን ቢልም በስፋት የተሰራጩት ምስሎች ምንጭ ከየት አካባቢ እንደሆነ ምንም ያክል ሰዎች እንደሆኑ እነርሱም በተመለከተ ሊያደርገው ያቀደው ነገር ስለመኖሩም በመግለጫው ያለው ነገር የለም እስካሁን ያዘጋጃቸው የማቆያ ቦታዎች 5 ብቻ መሆናቸውን ያረጋገጠው እዙ እነርሱም በኮምበልቻ ጎንደር ባህር ዳር ሽዋሮቢትና አዋሽ አርባ የሚገኙ መሆናቸውን የገለጸው እዙ ማቆያ ጣቢያ ያለ በጥራቸው ስፍራዎች የሚ ገኙ ተጠርጣሪዎች ቁጥርም 764 ብቻ ናቸው ሲልም ይፋ አድርጓል እዙ ይህን ቢልም የተባበሩት መንግስታት ድርጅት ከሁለት ሳምንት ገደማ በፊት ይፋ ባደረገው ሪፖርት 1000 የሚደርሱ ሰዎች መታሰራቸው መግለጹም አይዘነጋም ዝብሃ ከተሰኘ የቻይና ሴኩሪቲ ድርጅት የፖሊስ ድሮን በድጋፍ ማግኘቱን ታውቋል የኢትዮጵያ ፌደራል ፖሊስ ዝብሃ ከተሰኘ የቻይና ሴኩሪቲ ድርጅት የፖሊስ ድሮን በድጋፍ ማግኘቱን ገልጿል የቻይናው የሴኩሪቲ ድርጅት አመራሮች ከዚህ ቀደም ከኢትዮጵያ ፌደራል ፖሊስ ከፍተኛ አመራሮች ጋር ባካሄዱት ውይይት ቴክኖሎጂዎች ለማገዝ ቃል በገቡት መሰረት ለጸጥታ ስራ የሚውል የፖሊስ ድሮን ድጋፉን ማድረጋቸውን ከፌደራል ፖሊስ መረጃ ያመለክታል በሊቢያ ባጋጠመው የጎርፍ አደጋ የሟቾች ቁጥር ወደ 5000 ሳይጠጋ እንደማይቀር የተነገረ ነው 10 ሺዎች ሰዎችም ያሉበት አይታወቅም ነው የተባለው የሊቢያ ቀይ ጨረቃ እስካሁን ባለው 2084 ሰዎች መሞታቸውን አረጋግጫለሁ ሲል በሊቢያ የሚገኘው ቀይ መስቀል በበኩሉ የገቡበትን የማይታወቁ ሰዎች 10000 ደርሰዋል ሲል አሳውቋል መቀመጫውን በመስራቃዊ ሊቢያ ያደረገው አስተዳደር 100000 ነዋሪ ባላት ደርና ከተማ ውስጥ የነበሩ ሁለት ግድቦችና አራት ድልድዮች ከተደረመሱ በኋላ በከተማዋ ሙሉ ለሙሉ ሊባል በሚችል መልኩ የሰዎች አስከሬን በየቦታው ወድቆ የከተማዋ ሩብ ክፍል ሙሉ በሙሉ ጠፍቷልም ብሏል በከተማይቱ የሞቱ ሰዎች በጅምላ እየተቀበሩ እንደሆነም ተሰምቷል በሞሮኮ ባጋጠመ የመሬት መንቀጥቀጥ አደጋ ከ2500 በላይ ሰዎች መሞታቸውም ይታወሳል የአሜሪካው ፕሬዝዳንት ጆ ባይደን ከስልጣን ለማውረድ እየተሰራ መሆኑን ተገለጸ ተቃዋሚዎቹን የሪፐብሊካን ፓርቲ የህዝብ ተወካዮች ምክር ቤት አባላት ፕሬዝዳንት ጆ ባይደን ከስልጣን ለማውረድ ይፋዊ ምርመራ እንደሚከፍቱባቸው ማስተውቀዋል ሪፐብሊካኑ የምክር ቤት አባል ኬቪን ማካርቲ ፕሬዝዳንቱ ላይ የሚከፈተው ምርመራ ስልጣንን ያለ አግባብ መጠቀምና ሙስና ላይ መሰረት ያደረገ ይሆናል ብለዋል ሪፐብሊካኖቹ በህዝብ ተወካዮች ምክር ቤት አብላጫውን ወንበር ከያዙ በኋላም በፕሬዝዳንት ባይደን ላይ ምርመራ ከፍተዋል እስካሁን ድረስ ምርመራውን ፕሬዝዳንቱ ላይ ይህ ነው የሚባል ማስረጃ ማግኘቱ ባይችልም የፕሬዝዳንቱ ልጅ የንግድ እንቅስቃሴ ግን ባይደንን ሊያስጠይቃቸው ይችላል ሲል ገልጿል ሪፐብሊካኖቹ የጆ ባይደን ልጅ ሃንተር ባይደን ለንግድ ስራው መቀላጠፍ ያ
የአባቱን ስልጣን መከታ ማድረጉንና ሙስና መፈጸሙን ባይደን ያውቁ ነበር። ማካርቲ የፕሬዝዳንቱን ተግባር በተመለከተ ተአማኒና ከባድ የሆኑ ጥሰቶች አሉ ብለዋል። በካፒቶል ሂል በሰጡት መግለጫም ዋይት ሃውስ ግን የሪፐብሊካኖችን ምርመራ ለማጣጣል ጊዜ አልወሰደበትም ነው የተባለው። የዋይት ሃውስ ቃል አቀባይ አያን ሳምስ ሪፐብሊካኖች ፕሬዝዳንት ባይደንን ለዘጠኝ ወራት ሲመረምሩ ቢቆዩም አንድም ጥፋት ሊያገኙባቸው አልቻሉም ብለዋል። ቃል አቀባዩ የሪፐብሊካኖችን እንቅስቃሴ ጽንፍ የያዘ የከፋ ፖለቲካ ሲሉም ገልጸውታል። የተወደዳችሁና የተከበራችሁ የኮኮብ ሚዲያ ቤተሰቦች ለዛሬ ያዝናቸውን መረጃዎች እነዚህ ይመስሉ ነበርም። በቀጣይ በሌሎች መረጃዎች እስከምንገናኝ ቻናላችን ደግሞ ላይክ፣ ሳብስክራይብ እንዲሁም ሼር ማድረግ እንዳይረሱ። ሰላም ለእናንተ ይሁን።